በዚህ ሳምንት ኑሮ በጤንነት የዓየር ንብረት ለውጥ በጤናችን ላይ ስለሚያሳድረው ጫና አጫጭር ዘገባዎችን ይዘናል። በሴኔጋል የሚገኝ መንደር በምን አይነት መልኩ የደን ጥበቃ እንደሚያደርግ እናያለን። እንዲሁም የአካባቢ ተጽዕኖ ፈጣሪዋ የዓየር ንብረት ለውጥ በህይወታችን ላይ የሚያመጣውን ጫና ለመቀነስ እያንዳንዳችን ምን ማድረግ እንዳለብን ታጋራናለች። በተጨማሪም የ93 አመቱ አዛውንት የቀዶ ጥገና ሐኪም ባስገራሚ ሁኔታ የቀዶ ጥገና አገልግሎት ሲሰጡና ያለን ሌሎች ዘገባዎችም ይኖሩናል። አብራችሁን ቆዩ። እናስጥልኝ እንዴት ሰነበታችሁ? መግቢያችን ላይ እንዳስተዋወቅ ነው ለዛሬ የዓየር ንብረት ለውጥ በኑሯችን ላይ ስላለው ጫናና ማድረግ ስለምንችላቸው ነገሮች እናያለን። ከአሜሪካ ድምጽ ዋሽንግተን ዲሲ ስቱዲዮ ኤደን ገረመው እያስተናገድኳችሁ አመሻለሁ። ምንም እንኳን ካለፈው አመት አጋማሽ ጀምሮ ኮቪድ-19 የዓለም ዋነኛ ትኩረት ሆኖ ቢዘልቅም ነገር ግን ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮችም አሉ። ከነዚህ መካከል ደግሞ ቀዳሚው የዓየር ንብረት ለውጥ ነው። ኮትሮ በተለየ መልኩ የዓለም ሙቀት በከፍተኛ ሁኔታ እየጨመረ ይገኛል። የዓየር ንብረት ለውጥ ሲባል የአካባቢ ሙቀት መጨመር፣ የዓየር መበከል እንዲሁም ሌሎች እጅግ የከፉ የዓየር መለዋወጦችንም ያካትታል። የዓየር ንብረት ለውጥ የምንተነፍሰው ነገር ላይ ብቻ ሳይሆን በምንበላውና በምንጠጣቸውም ነገሮች ላይ ተጽዕኖ ያሳድራል። የዓለም የጤና ድርጅት ያወጣው ሪፖርት በዓለም ላይ በአየር ብክለት ምክንያት በየአመቱ 4.2 ሚሊዮን ሰዎች ለመተንፈሻ አካላትና ለልብ ህመም ተዳርገው ህይወታቸውን እንደሚያጡ ያመለክታል። በኢትዮጵያም የአየር ብክለት ከጊዜ ወደ ጊዜ እየጨመረ እንደሄደ ይነገራል። ልክ እንደ ኢትዮጵያ ሁሉ ከፍተኛ የሆነ የኃይል አቅርቦቷን ከእንጨት በመታገኘው ምዕራብ አፍሪካዊቷ ሀገር ሴኔጋል አንድ ተቋም የኃይል አቅርቦት ችግርን በመቅረፍ የዓየር ንብረት ለውጥን ተጽዕኖ ለመቀነስ የተፈጥሮ ከሰልን እንደ አማራጭ የኃይል አቅርቦት እያስተዋወቀ ይገኛል። የኤስቴል ጀንጆን ዘገባ ሀብታም ስዩም እንደሚከተል ያቀርብልናል። ከሴኔጋል ህዝብ ግማሽ የሚሆነው የኃይል አቅርቦቱን የሚያገኘው ከእንጨት አሊያም ከእንጨት በሚመረት ከሰል ነው። የዓየር ብክለትንና የደን ጭፍጨፋን ለመዋጋት የተቋቋመው የሴቶች ንግድ ማህበር የተፈጥሮ ከሰል የሳር ድርቆሽን በማቃጠልና ከሸክላ ጋር በማዋሃድ እያመረተ ነው። የዚህ ሁሉ የመጨረሻው ውጤትም ከካርቦን የጸዳ የተፈጥሮ ከሰልን ማምረት ነው። በዚህ መልኩም ዛፍ መቁረጥ ይቀራል ማለት ነው። ድብልቁም በአንድ ላይ ተደቦልብሎ የሚዘጋጅ ሲሆን በቀን ወደ 150 ሳህኖች ሙሉ ከሰል ያመርታሉ። በሴኔጋል ከከተማ ውጭ የሚኖሩ ብዙዎቹ ህይወታቸውን የሚገፉት ከብቶችን በማርባትና አሳ በማስገር ነው። ይህ ሐሳብም መነሻው በገጠሩ አካባቢ ያለን የሥራ አማራጭና ብዝሃነት መጨመር ነው። ማርያማ ካማራ የሴቶች ንግድ ማህበር ፕሬዝዳንት ናቸው። ይሄ የተፈጥሮ ከሰል ደኑንና የእኛ መኖሪያ ይጠብቅልናል። ስራችንን ለማስቀጠል የሚረዳንን አቅርቦትም ይንከባከብልናል። ሴቶችንም ያግዛል። ጫካው እንዳይቃጠል ስለሚያደርግ እኛም ማብረን እንጠበቃለን ማለት ነው። በዚህ ደግሞ ሁሌም አምላካችንን እናመሰግናለን። የነበደይ የሰነ መህዳር ማህበር የተፈጥሮ ከሰል ምርትን በ18 ሰፈሮች አስተዋውቋል። ማህበሩ የደን ጭፍጨፋን ለመቀነስም በትልልቅ ከተሞችና መንደሮችም ጭምር ዛፎችን ይተክላል። የአመቱ መግቢያ ጀምሮም በሚሊዮኖች የሚቆጠሩ ችግኞችን በመላው ሀገሪቱ የማህበሩ አባላት ተክለዋል። የነበደይ ዳይሬክተር ጂን ገብ በተፈጥሮ ከሰል መጠቀም ተጨማሪ ጥቅሞችም አሉት ይላሉ። የተፈጥሮ ከሰሉን ለማዘጋጀት የምንጠቀመው ደረቅ ሳር በበጋ ወቅት በየቦታው የሚገኝ ነገር ነው። ስለዚህ ይሄንን ነገር ጥቅም ላይ ለማዋል ደኑና ቁጥቋጦው በሰደድ እሳት እንዳይጎዳ እንጠብቀዋለን ማለት ነው። 1 ኪሎ ግራም የተፈጥሮ ከሰል ስናመርት ደኑን ከእሳት አደጋና ከጭፍጨፋ ሁለቴ ጠብቀናል ማለት ነው። የተፈጥሮ ከሰል ውጤት በሴኔጋል ጂላ ጫካ ውስጥ በደንብ ይስተዋላል። የደኑ ጥበቃዎች ዛፍ ሲቆርጡ ያዙትን ሰው የማሰር መብት የላቸውም። ከዛ ይልቅ ወደ አካባቢው ባለስልጣን ሄደው ነው የሚያመለክቱት። የደኑ ጥበቃ አባል የሆኑት ቢራም ጊንግ ከዛፍ ቆራጮች እኩል የአካባቢው የዴልታ ውሃ መጨመር ደለልና አሸዋ ወደ ደኑ ስለሚያመጣ ተጨማሪ ፈተና ደቅነዋል ይላሉ። ደኑ በሶስት መንገዶች እያለቀ ነው። አንደኛው ህገወጥ መንገድ ዛፍ በሚቆርጡ ሰዎች ምክንያት ይመጣል።
ሁለተኛው ደግሞ በነፋስ የሚመጡና እጅግ ብዙ ኪሎ ሜትሮች በሚያነድ ሰደድ እሳት ሲሆን ሶስተኛው ደግሞ የዴልታው ውሃ በመጨመሩ የባህሩ ጨው በየጫካው መስፋፋቱ ነው። በአፍሪካ ህብረት ሊገነባ የታቀደው ታላቁ ፍርግርግ በሳህል አካባቢዎች እየተስፋፋ የመጣውን በረሃማነት የመቀነስ ዓላማ አለው። የተፈጥሮ ከሰሉ መርሃ ግብርም ለዚህ ውጤታማነት ትልቅ ሚና የሚጫወት ነው። ሀብታሙ ስዩምና ኤስቴል ጃንጆን እናመሰግናለን። የአየር ንብረት ብክለት በዋናነት ወደ ከባቢ አየር በሚገባ ጭስ ወይም የካርቦን ዳይኦክሳይድ ልቀት ምክንያት እንደሚከሰት ባለሙያዎች ይናገራሉ። ሌናርድ ማዱ በአየር ንብረት ዙሪያ ተጽዕኖ ፈጣሪ የሆነችውን ሳዮ አዮዴሊን በስካይፕ አነጋግራት ነበር፣ እንደሚከተል ይቀርባል። Climate change we know is real, it's urgent and it's happening, right? የአየር ንብረት ለውጥ ማለት ቀልድ አይደለም፣ አሁንም እየሆነ ነው ያለው። ስለዚህ ባስቸኳይ መፍትሄ ያስፈልጋል። ተመራማሪዎች ላለፉት 10 ዓመታት የአካባቢ አየር ንብረት ለውጥ እንዳለ ሲነግሩን ቆይተዋል። ነገር ግን አሁን እያንዳንዳችን ለውጡን በአይናችን በብረቱ እያየነው ነው። በካሊፎርኒያና በአውስትራሊያ ባለፈው ዓመት የተከሰቱትን ትላልቅ የሰደድ እሳቶች እናስታውስ። እንዲሁም በዚህ እኔ በመኖርበት በብሪታንያና በአፍሪካ የተለያዩ ሀገራት የተከሰቱትን ትላልቅ የጎርፍ አደጋዎች እንዲሁም ድርቅስና የአየር ንብረት ለውጥ ያለውን ተጽዕኖ መረዳት እንችላለን። ስለዚህ አስቸኳይና መሰረታዊ የሆነ እርምጃ ልንወስድበት የሚገባው ጉዳይ መሆኑን መረዳት አለብን። የአየር ንብረት ለውጥ በአፍሪካ በመላው አህጉር ከፍተኛ የሆነ ተጽዕኖ አሳድሯል። አንድ መዘንጋት የሌለበት ነገር ደግሞ አፍሪካ ለካርቦን ልቀትና ለዚህ አካባቢያዊ የአየር ንብረት ለውጥ የተጫወተችው ሚና ኢምንት ሆኖ ሳለ እጅግ መጎዳቷን ነው። በአህጉሪቱ አብዛኛዎቹ ቦታዎች የአየር ጸባዩ ቶሎ ቶሎ ይቀያየራል። በድርቅና ጎርፍም እየተጠቃ ነው ያለው። ይህም ህዝቡ ሰርቶ እንዳይበላ በግዜ ሰብሉን እንዳይሰበስብና እንዲራብ ሆኗል። ተጽዕኖ ታዲያ እጅግ መልከ ብዙ ነው። ሁኔታው ለሰው ህይወት ማለፍ እንዲሁም ለአህጉር አቋራጭ ስደት ብዙዎችን ያደረገ ሲሆን ይህ ጉዳይ ለመላው አፍሪካውያን እጅግ አሳሳቢ ከሆነ ሰንብቷል። እኛ አሁን ከባለሙያዎች ጋር የምንሰራው ተግባር ላይ መዋል የሚችሉና ማንኛውም ይህን የሚሰማና የሚያይ ሰው በቀላሉ በእለት ተእለት ህይወቱ ላይ ሊተገብራቸው የሚችላቸው የመፍትሄ ሐሳቦችን እናቀርባለን። ይህም ሲባል ከአውቶሞቢሎች ይልቅ ቅርብ የሆኑ ጉዞዎችን በእግር አሊያም ጭስ አልባ በሆኑ እንደ ብስክሌት ያሉ መጓጓዣዎችን መጠቀም፣ እንደ ሶላር ያሉ ታዳሽ የተፈጥሮ ኃይሎችን በአማራጭ የኃይል አቅርቦት መጠቀምና ልብሶች ሲያረጁ አዲስ ከመግዛት ይልቅ ጠግኖ በድጋሚ መልበስ አሊያም በተለያየ መልኩ በጥቅም ላይ ማዋል፣ እንዲሁም በተገኘው አጋጣሚ ሁሉ ለፖለቲካ አመራሮችና ተጽዕኖ ፈጣሪዎች ሰዎች የአየር ንብረትን በተመለከተ ለውጥ የሚያመጣ ውሳኔ እንዲወስኑ ግፊት ማድረግንም ያካትታል። የአየር ንብረት ሁሉንም የሚመለከት ጉዳይ በመሆኑ እያንዳንዱ ሰው አንድ ነገር በማድረግ የራሱን ተጽዕኖና ለውጥ ማሳደር ይችላል። እኛ ይህን በተመለከተ 16 ነጥቦችን አውጥተናል። ስለዚህ ማንኛውም ሰው ከነዚህ 16 ነጥቦች መካከል ለውጥ የሚያመጡ ብሎ የሚያምንባቸውን አንዱን መርጦ የራሱን ሚና እንዲጫወትና የትግሉ አካል እንዲሆን እንጠይቃለን። ይሄ ደግሞ በአንድነት ጫና ለማሳደርና እኛንም አካቱን በሚለው ዘመቻ ለውጥ ለማምጣት ይረዳናል። አሁን በኮቪድ-19 ወረርሽኝ መሐከል ላይ ነን። ይሄ በራሱ ሰዎችን ምንም እንዳይንቀሳቀሱ አዳክሟል። ይህን በደንብ እንረዳለን። ነገር ግን ከኮቪድ-19 ወረርሽኝ መረዳት የምንችላቸው ሁለት ነገሮች አሉ። አንደኛው ባለሙያዎችና ሳይንቲስቶች የሚሉንን ነገር በመስማት በቶሎ እርምጃ ለመውሰድ ማቀድ ነው። ለማቀድ መስነፍ ማለት ለመውደቅ ማቀድ ማለት ነው። ሳይንቲስቶቹ የከባቢ አየር ንብረት ለውጥ አስቸኳይ መፍትሄ የሚሻ መሆኑን እየተናገሩ ነው። ስለዚህም በፍጥነት ወደ ስራ መግባት አለብን። ይሄ መጀመሪያው ሲሆን፣ ሁለተኛው ደግሞ ባለሙያዎች አሁንም የነገሩን ያሉት ይሄ የኮቪድ-19 ወረርሽኝ ካሳደረብን የምጣኔ ሀብት ጫና በዘላቂነት መገላገል የምንችለው በአረንጓዴ ኢኮኖሚ መሆኑን ነው። በዚህ መልኩ ችግሮችን መቋቋምና ለብዙዎችም ዘላቂ የሆነ የስራ ዕድል መፍጠርና
ወደፊትም ሊመጣ የሚችል ወረርሽኝ ከሚያሳድረው ጫና መውጣት እንችላለን። ስለዚህ እንደ ግለሰብም ሆነ እንደ ንግድ ድርጅት የአካባቢ አየር ንብረት ለውጥን በተመለከተ በምን መልኩ ለውጥ እንዲመጣ መንቀሳቀስ እንችላለን ብለን ማሰብ አለብን። ይሄ ሁኔታ ከኮቪድ-19 ቀውስ ጋርም የተያያዘ ነው። ሳዮንና ሌነርድን እናመሰግናለን። የ93 ዓመቱ ኪርጊስታናዊ የቀዶ ጥገና ሐኪም በዓለም የድንቆች መዝገብ ጊነስ ቡክ ኦፍ ሪከርድስ ላይ በዚህ በያዝነው በአውሮፓውያኑ አዲስ ዓመት 2021 ላይ በቀዶ ጥገናነት ለረጅም ጊዜ ያገለገሉ በሚል ክብረ ወሰን ሰብረዋል። ማማ ቤት ማማ ኪቭ የተሰኙት እኚህ ዶክተር ላለፉት 67 ዓመታት ያለ እረፍት እለት እለት ለሰዎች የቀዶ ጥገና አገልግሎት የሰጡ ሲሆን እስከ ዛሬ ድረስም ከመቶ ሺህ በላይ ህሙማንን ማከማቸውን ተመዝግቧል። እኚህ ሐኪም በስራ ቦታቸው ለአጋሮቻቸው አርአያ ተደርገው የሚታዩ ሲሆን በሙሉ ጤንነትም ላይ ይገኛሉ። ረጅም እድሜና ጠንካራ ሆኖ የመኖርን ምስጢር ሲጠየቁም የአካል ብቃት እንቅስቃሴ ከማድረግ ውጪ ሌላ ምስጢር የለውም ብለዋል። የአካል ብቃት እንቅስቃሴ ለጤና መሰረታዊ ነገር ሲሆን አመጋገብን ማስተካከልም ልናደርጋቸው ከሚገቡ የጤና ጥንቃቄዎች መካከል አንዱ ነው። በተለይም የአውዳመት ሰሞን የሚደረጉ አመጋገቦች በዓላት ካለፉ በኋላም ብዙዎችን ከጸጸትና ከውፍረት ጋር ትተዋቸው ሲሄዱ ይታያል። ዶክተር ናዲያ ካሜት በዚህ ዙሪያ ምክር አላቸው። Não é difícil de ter uma vida saudável durante a quadra festiva, mas በአውዳመት ሰሞን በልክ መመገብ ከባድ ነው የሚሉ አሉ። ጤናማ አመጋገብን መተግበር አይቻልም የሚሉም አሉ። ነገር ግን ይቻላል። እንዴት ካሉ ደግሞ የአልኮል መጠናችንን መቆጣጠርና መቀነስ አይነቱንም መመጠን ነው። በባል ሰሞን እጅግ ብዙ የምግብ ተመራጮች እንደሚበዙ እናውቃለን። ነገር ግን ልክን ማወቅ ያስፈልጋል። በተለይም በባል ሰሞን ስላለ የመጠጥ አጠቃቀም ስናነሳ መጠንቀቅ ያስፈልጋል። ማወቅ ያለብን ነገር አውዳመቱ እንደሚያልቅ ነው። ነገር ግን አብዝተን በመመገብና በመጠጣት የፈጠርነው ችግር አብሮን ይቀራል። በተለይ በበዓል ሰሞን ለህፃናት ጣፋጭ አብዝተው የሚሰጡ ቤተሰቦች አሉ። ይሄ ግን ህፃናቱን ከመጥቀም ይልቅ ይጎዳቸዋል። በተጨማሪም በበዓል ወቅት ምግብ ስናዘጋጅ ከምግብ መመረዝና ከአንጀት ህመም ለመጠበቅ ንጽህናውን በተመለከተ እጅግ ጥንቃቄ ማድረግ ይኖርብናል። በበዓል ሰሞን ህፃናትም ወደ ወጥ ቤት ለማገዝ ይገባሉ። ወላጆችም ምግብ ለማብሰል እሳት ያነዳሉ። ስለዚህ እያንዳንዱ ወላጅና በወጥ ቤት ያለ አዋቂ ሰው ህፃናቱ በእሳት እንዳይቃጠሉ እጅግ መጠንቀቅ ያስፈልጋል። ከዚሁ ጋር በተመሳሳይ ወላጆች ታዳጊ ልጆቻቸውንም እንዲቆጣጠሩ ማሳሰብ ወዳለሁ። ምክንያቱም እጅግ ብዙ ታዳጊዎች አልኮልና ሱስ የሚያስይዙ ነገሮችን የሚሞክሩት በበዓል ሰሞን በመሆኑ ነው። ይሄ መልካም አይደለም። ሰውነታችን መጠን በተመለከተ የራሱ መለኪያ አለው። ለምሳሌ ጣፊያችንን ብንወስድ ለምግብ መፈጨት የሚረዱ ኢንዛይሞችን ያዘጋጃል። ከዛ ደግሞ እንቅስቃሴ ስለማናደርግ ኃይል ለማግኘት ተጨማሪ ኢንሱሊን እንድንጠቀም ያስገድደናል። እንዲህ አይነት ሁኔታዎች ሲደጋገሙ ታይፕ 2 ለሚባለው የስኳር ህመም ያጋልጡናል። ዶክተር ናዲያን እናመሰግናለን። ተመልካቾቻችን ኑሮ በጤንነትን እያጋባደድን ነው። ከመሰናበታችን በፊት የጀርሞችና የቫይረሶች ስርጭትን ለመቀነስ በመጸዳጃ ቤቶች አካባቢ በተለይም በዚህ ወቅት ልናደርጋቸው ስለሚመከሩ ነገሮች ከhealth.com ላይ ያገኘነውን እናጋራችሁ። በስራ ቦታዎችም ሆነ በመኖሪያ ቦታ መጸዳጃ ቤቶችን በጋራ መጠቀም የተለመደ ነገር ነው። በኢትዮጵያም አብዛኞቻችን የጋራ መጸዳጃ ቤቶችን ነው የምንጠቀመው። ምንም እንኳን በጋራ በመንጠቀማቸው ቦታዎች ላይ ንጽህናውን ሙሉ ለሙሉ ለመቆጣጠር የሚኖረን አቅም ውስን ቢሆንም ኮሮና ቫይረስን ጨምሮ የጀርሞችን ስርጭት ለመቀነስ ማድረግ የምንችላቸው ነገሮች ግን አሉ። እነሱም የመጀመሪያው በመጸዳጃ ቤቶች ውስጥ በቶሎ ገብቶ በቶሎ መውጣት፣ ሁለተኛ ደግሞ ሁሌም ቢሆን በመጸዳጃ ቤት ውስጥ ስንገባ የፊት መሸፈኛ ጭንብሎቻችንን ማጥለቅ፣ ከተቻለ እንደ እጅ ስልክና ቦርሳዎችን ጨምሮ ሌሎች እቃዎችን ይዞ ከመግባት መቆጠብ፣ እንዲሁም ተጠቅመን ከጨረስን በኋላም ውሃ ለቀን በቶሎ ፊታችንን ማዞር ሲሆኑ፣ በተጨማሪም ተጸዳድተን ከጨረስን በኋላ በተገቢ ሁኔታ እጅን በውሃና በሳሙና በደንብ ማጽዳትና ማድረቅ ይመከራል። ተመልካቾቻችን የነበረን ቆይታ እዚህ ላይ ፈጸምን። አብራችሁን ስለቆያችሁን እናመሰግናለን። አስተያየትና ጥያቄዎቻችሁን በፌስቡክ ገጻችን ቪያ ማሃሪክ ላይ ለኑሮ በጤንነት ብላችሁ አድርሱን። አብሬያችሁ የቆየሁት ኤደን ገረመው ነኝ።
ሳምንት እስከምንገናኝ ድረስ ሰላም ሁኑ።